سلام تينا يستلين بمال العالم يمتغنيو ينكو ميديا بيسابوش اندامن سنبتاتشو يه نكو زينانو كزيناو چوغار عبرياتشو يمكو يو انيم مهر موغسون يالونين عبراتشو نكو يو يفتناو زمن برتو دراش قموس عباس جسلاسي مزغبو يقدس لاليبلا غدام وان استداداري بتورنت وقت لاكناونوت اغلغلوت يلاليبلا حزب اوقنا ستو امسكنواچوال سبل بقلا تچماري الناس ኢትዮጵያ በተፈተነችበትና በተቸገረችበት ወቅት ሁሉ ግላዊ ጥቅማቸውን ስጋዊ ድሎታቸውን ረስተው ለህዝብ ለሀገርና ለሃይማኖታቸው ሲሉ ዋጋ የከፈሉ አርበኞች በያውደውጊያው በየዘመኑ አልፈዋል ሆኖም ገሚሶቹ ፈጣሪ በቀባቸው የክነስ ስልጣን ተከታዮቻቸውን እንደ ሊቀ ነቢያት ቅዱስ ሙሴ ሲያሻግሩ ቆይተዋል ኢትዮጵያ ባለፉት ሁለትና ሶስት አመታት የርስ በርስ ጦርነት ውስጥ በገባችበት ወቅት እኒ አባቶች ለሀገራቸው ቅድሚያ በመስጠት ቅርሶቻቸውና ምእመኖቻቸውን ከነጣቂ ተኩላ ከራብና ከመከራ ታድጓል በጦርነቱ ወቅትም የጥንታዊቷ ኢትዮጵያ የብርታቷ አሻራ የሆነውንና ከ900 አመታት በላይ እድሜ ያስቆጠረውን ለቅዱስ ላሊበላ ውቅር አብያተ ክርስቲያን ደንነት አብዝተው ተጨንቋል بزي رغد ينن تالا قدام كتقاتي تادقو مئمنانن يابرتو يهجر الرنيا قوموس عباز اجيس اللاتي مزقبو يكدوس لاليبلا وان ناس تداداري يزمنو منفساوي عربن يامن برو عباتاتشن بزيا يتقرنت نغاريت بميقو سامبتنا بجنك ساعت يفتناو سامون برتو الرنيا مهنوال كزيان بتج اماري بفتناو سامون ለመንፈሳዊ አገልግሎት ከላሊበላ ከተማ ወጪ የነበሩት አባዝ እጌ ችግሩን ሲሰሙ የተለያዩ አማራጮችን ሁሉ ተጠቅመው በጭንቅ ከነበረው የላሊበላ ምእመናንና አደጋው ውስጥ ከገባው ቅርስ ጋር የተገናኙ ሲሆን በዚህም ያላቸው ለመመናኑ አካፍለዋል ለግሷልም አባዝ እጌ በመከራው ዘመንም ያልተቋረጠ መንፈሳዊ አገልግሎት ብርቱ የቅርስ ጥበቃ የበጎ አድራጎት ስራ ማስተባበር የውፍጮ ችግርን መፍታት የተጠቀሙበትን ማጠጣስ ለህሙማን አባታዊ ፈውስ መስጠት የህክምና አገልግሎትን ማስተባበር ለሴቶችና ለህፃናት ልዩ ክብካቤ ማድረግ የመንፈስ ልጆቻቸውን መጠበቅና መሰል አባታዊ ተግባሮችን እንደፈጸሙ ይነገራል የአባዝ እጌ ጽናትና የፈጣሪ ቸርነት በመከራው ዘመን ዋስና ጠበቃ ሆነውልናልና ውቅና መስጠታችን ሲያንስቦት ነው እንጂ አይበዛቦትም ያገልግሎት ዘመኖትን ይባርክ ሲሉ የከተማው የልደት በዓል ላይ ዑቅናም ተሰጥቷቸዋል መረጃውን ያገኘነው ካማራ ሚዲያ ኮርፖሬሽን ነው በታላቁ ደብረ ሊባኖስ ገዳም በደረሰ የእሳት አደጋ የአንድ ሰው ህይወት አልፏል በታላቁ በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም በተበልተኞች ማረፊያ ክፍል ውስጥ በተነሳ ድንገተኛ የእሳት አደጋ በንምረት ላይ ከፍተኛ ጉዳት የደረሰ ሲሆን የአንድ ሰው ህይወት ማለፉም ታውቋል በትናንትናው ዕለት ከረፋዱ 4 ሰዓት አካባቢ በገዳሙ የጠበልተኞች ማረፊያ ክፍል በተነሳው የእሳት አደጋ ከ20 በላይ ክፍሎች ይወደሙ ሲሆን እሳቱ ለሌሎች አደጋዎችን እንዳደርስ በገዳሙ መነኮሳት በአካባቢው መናና በጸጥታ ኃይል አባላት ከፍተኛ ርብርብ በቁጥጥር ስር መዋል ተችሏል ሲል ማህበረ ቅዱሳን ዘግቧል በመንበረ ፓትርያርክ ጽራት ዋህዶ አዳራሽ ለብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል የእንኳን አደረሰው መርሃ ግብር ተከናውኗል ሶስና ተስፋዬ ዝርዝሩን አዘጋጅቷለች የብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመን በረተክለ ሃይማኖትን እንኳን አደረሰው መራግብ ዛሬ ጥር 1 ቀን 2015 ዓመተ ምህረት በጠቅላይ ቤተ ክህነት ጽርሃት ዋህዶ አዳራሽ ተከናወነ ታሳስ 29 ቀን 2015 ዓመተ ምህረት ተከብሮ የዋለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በማስመልከት ዛሬ የተከናወነው የእንኳን አደረሰው መራግብ በካህናት አስተዳደር መምሪያ የተዘጋጀ እንደሆነም ተገልጿል የአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳዳሪዎች ቅዱስነታቸውን እንኳን አደረሰው መልእክታቸውን በተወካዮቻቸው ማካኝነት አቅርበዋል የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ደቀ መዛሙርት
እንዲሁም የሰንበት ትምህርት ቤቶች ማደረጃ መምሪያን በመወከል የቦሌ ሆህታ ብርሃን ቅድስት ማርያም ሰንበት ትምህርት ቤት ተማሪዎች ወረብ ጣይ መዝማሪንም አሰምተዋል። በመርሃ ግብሩ ላይ ቅዱስነታቸው ባስተላለፉት መልእክት ለዚህ ላደረሰን አምላካችን ምስጋና ይድረሰው ያሉ ሲሆን ወቅታዊ ሀገራችንን ሰላም በማስመልከትም አሁን የሰላም ዋዜማ ላይ እንገኛለን። የሰላም ግቡን እንዲመታ ልንጸልይ ይገባል። ሰላሙም ዘላቂ እንዲሆን እንመኛለን ብለዋል። ቅዱስነታቸው አክለው መጪው ባለ ጥምቀታችንን ሰፋ ብሎ መከበር ይገባል ያሉ ሲሆን ባሉ እግዚአብሔርን የምናመሰግንበትና ተሰባስበን በአንድነት የምናከብረው ሊሆን ያስፈልጋል ሲሉም ተናግረዋል። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና የአካባቢው አህጉረ ስብከት ሊቀ ጳጳስ ብፁዓን አበው ሊቃነ ጳጳሳት የጠቅላይ ቤተ ክህነት መምሪያ ኃላፊዎች የአድባራትና ገዳማት አስተዳዳሪዎች ካህናት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ደቀ መዛሙርት የሰንበት ትምህርት ቤት ወጣቶችና የክብር እንግዶችም ተገኝተዋል። ክቡራንና ክቡራት ተመልካቾቻችን ጥር 1 2015 ዓመተ ምህረት የንቁ ዜና የስካውኖቹን ይመስሉ ነበር። ዜናዎቹን በመምራት አብሬያችሁ የቆየሁት እኔ መምህር ሞገሱን ያለው ነኝ። ከቀሪ መርሃ ግብሮቻችን ጋር ሰላም ቆዩን።